सब्बर जेनाम የቀድሞ የኢፌዲ ፕሬዝዳንት ዶክተር ነጋሶ ጊዳዳ በ76 ዓመታቸው አረፉ የኢፌዲ ፕሬዝዳንት የነበሩት ዶክተር ነጋሶ ጊዳዳ ባደረባቸው መም በጀርመን ሀገር በህክምና ሲረዱ ከቆዩ በኋላ ማረፋቸው ነው የታወቀው ዶክተር ነጋሶ ጊዳዳ ከ1987 ዓመት ጀምሮ አገራቸውን ለሰባት ዓመታት በፕሬዝዳንትነት አገልግለዋል ስራ ላይ ያለው ህገ መንግስትን በማርቀቅ ሂደት ተሳትፎ የነበራቸው የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ 1997 በተካሄደው ምርጫ ላይ በደንብ ዶሎ የግል ተወዳዳሪ በመሆን በፓርላማ አባልነትም አገልግሏል በኢትዮጵያ የፖለቲካ ስርዓት የነቃት ተሳትፎ በማድረግ የኢትዮጵያ የዲሞክራሲ ጉዞ የተቃና እንዲሆን ዶክተር ነጋሶ ጊዳዳ የበኩላቸውን አበርክቷል በተማሩት የታሪክ ትምህርትም እስከ ዶክትሬት ዲግሪ በማድረስ ለሀገር ብሎም ለዓለም የሚተርፉ የጥናት ስራዎችን በማበርከታቸውም ይታወቃሉ የኦሮሞ ህዝብ ታሪክ የሚል ስራቸውም ተጠቃሽ አበርክቶ ሆኖ ይወሰዳል የነጋሶ መንገድ በሚል የታተመው መጽሐፍ በህይወት ዘመናቸው ያሳለፏቸውን ውጣ አውረዶች የያዘ ሆኖ ለንባብ በቅቷል የቀድሞ የኢፌሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ በ1935 ዓ ም በደንቢዶሎ እንደተወለዱ ታሪካቸው ይናገራል